እና ልክ አሁን መብራቱን ሳጠፋው ሞር ያምራል።
እቤት ደግሞ ክሪስማስታችን ይሄን ይመስላል ለሰራነው ክሪስማስ። የኛ ቤት ክሪስማስ ይሄን ይመስላል። እና እዛች ጋር ትንሽ ኮከብ የምትመስል ነገር አለች። እዚህ ጋር ትንሽ ላይት አለ። እዚህ ጋር ደግሞ የምታዩት ሁለት ይሄኛው እንትን ነው። እዚህ ሀገር አድቬንት ካላንደር ይባላል። ቀን አለው እንደምታዩት 1-3 እስከ 24 በ24 ነው በ25 እስከዛ ድረስ እየከፈታችሁ እንደዚህ ትከፍታላችሁ። እየከፈታችሁ ውስጡ ሰርፕራይዝ ነው የምትሆኑት። ቸኮሌት ታገኛላችሁ፣ የተለያየ ነገር ታገኛላችሁ። እና በቃ አሁን እነዚህ አሁን ዛሬ ስንት ነው ቀን ተከፍቷል። እና ይሄኛውም እንደዛው ነው። እና ይሄን ይመስላል። እዚህ ጋር መስኮት ላይም እንደዚህ ትንሽዬ መብራት፣ በቃ ቤታችን መብራት በመብራት ሆኗል። እና እዚች ጋም ደግሞ አለች። እዚች ጋ ይሄኛው ላይ እዚህ አትክልት ላይ አሱ አለው። ጨለማ ስለሆነ ማነው መብራት ስለበራ ብዙም አይታይም። እና ልክ አሁን መብራቱን ሳጠፋው ሞር ያምራል። አያችሁት? መብራቱ ሲጠፋ ክሪስማስ ትሪያችን ነው ይሄን ይመስላል። መብራቱ ሲጠፋ ደግሞ ሞር እንትኑ ራሱ መስኮት ላይ ያለው መብራት ላይት ይታያል። እዚህ ከፍን ይላል። እና እዛ ጋር ደግሞ እዚህም ጋር ያለው ላይ ታየ ማለት ነው። ትንሽ የቀደሙ እና እዚች ጋር ደግሞ ይችኛውም የቀደሙ ናት።